የሚገኘው ግጣሚና ደራሲ ይስማሃክ ወርቁ ነው። ይስማሃክ ወርቁ ለባካችሁ በክብር ተቀበሉልን። ይስማሃክ ይስማሃክ ወርቁ በጣም ብዙ ነገር ሲወራ ብዙ ነገር ሲነገር ማለት የሰነበተው ባጋጠመው የመኪና አደጋ ምክንያትም ምን ሁኔታ ላይ እንደነበረ በተለያዩ የመገናኛ ብዙሃኖች ብዙ ሲባል ብዙ ሲነገር ቆይቶ ነበረ። ይኸውም ከኦጋዳ እስከ የኦጋዴን ድመቶች ድረስ በርካታ ስራዎችን የሰጠን ይስማሃክ ወርቁ ድኗል። ይኸው መጋቢ ብላ ድኛለሁ። እየተኮላተፍ ማነበው ጋስደበበ እሸቱ ጋዜጠኛ ሲሳይ አይቂ ነው እና ጋሽ ነቢይ እና በሌሎች ጸሎት መናገር በመቻሌ አመሰግናለሁ። በጸጉሬ ምክንያት ያው የአባት አጋይ ወይም ደግሞ የ1983 የገቡትን እንደገቡ እንዳንትሉ አደረ። እኔ ልታወቅ አልፈልግም ነበር። ለምን? የህዝቡን በደል የህዝቡን አስተሳሰብ ማወቅ እንጂ ከደራሲ መታወቁ ጥራ ይመጣል። ምክንያቱም የህዝቡ አይን እርሱ ላይ ይሆናል። ህዝቡን እኛን ሳይሆን እኛ ነው ህዝቡን ማየት ያለው እያሰብኩ እና ግጥሜን እንደሰማችሁት ነው። አመሰግናለሁ ያደረጋችሁ እንደምትሰሩት እግዚአብሔር ይስጥልኝ። ይስማሃክ ወርቁ እንኳን ተሻለ እንኳን ማረን በሩንና በክብር ሸኙልን። ከበርካታ ጊዜያት በኋላ ነው ለመጀመሪያ ጊዜ ማለት ይቻላል ይስማሃክ ወርቁ መድረክ ላይ ሲወጣ። ይህንን አቋሙን በፊትም በሚገባ ቃለኝ ለየትኛውም መድረክ ለየትኛውም የቴሌቪዥን ቻናል ምንም አይነት ኢንተርቪው ሰጥቶ አያውቅም። ምክንያቱም ቀደም እንዳለው ይስማሃክ ደራሲዎችን ሰው ከሚያቃቸው ይልቅ ደራሲዎች ናቸው ህዝቡን ማወቅ ያለባቸው የሚል አቋም ስለነበረው ነው። ስለዚህ